ውድ የልቅ ነው ታዴ የዩቲዩብ ቻናል ተከታታዮች ሰባተኛ ዙር የጠቅላላ ዕውቀት የጥያቄና መልስ ውድድር አሸናፊዎችን አውቀናል። ስለዚህ በፕሮግራማችን መሰረት ካርድ እየደወልን እንዳሸነፉት መጠን እንሞላላችኋለን ማለት ነው። ለአንደኛና ለሁለተኛ ለወጡት የ50 ብር ካርድ እንሞላለን። ለሶስተኛና ለአራተኛ ለወጡት ደግሞ የ25 ብር ካርድ እንሞላለን። በጥቅሉ የ150 ብር ካርድ በየሳምንቱ እሁድ እንሞላለን ማለት ነው። ስለዚህ ዛሬ የመጀመሪያው አሸናፊ ከሰሜን ሸዋ ነው። እስኪ ልደውልለትና ካርዱን ሰጠን ወደ ሁለተኛው እንሄዳለን ማለት ነው። አብራችሁን ቆዩ። የደወሉት ቁጥር መስመር ለጊዜው የተያዘ ነው። እባክዎ በመስመር ላይ ጠብቁ። ሶሪ The subscriber you've dialed is not busy. Please hold on. የደወሉት ቁጥር መስመር ለጊዜው የተያዘ ነው። እባክዎ በመስመር ላይ ጠብቁ። Sorry. The subscriber you've dialed is not busy. Please. የመጀመሪያው አሸናፊ ስልኩ እንደሰማችሁ ተይዟል። ስለዚህ ወደ ሁለተኛ አሸናፊ ሄዳለሁ። ኮሮና ቫይረስ ወረርሽኝ መከላከያ መንገዶችን ሳይዘናጉ በሚገባ በመተግበር ራስዎን ቤተሰቦንና ወገኖን ይጠብቁ። ኢትዮ ቴሌኮም። ሄሎ ጤና ይስጥልን። ጤና ይስጥልን። ሰላም ነው? እግዚአብሔር ይመስገን። ከልቅናው የዩቲዩብ ቻናል የሁድ 6 ሰዓት የጠቅላላ ዕውቀት የጥያቄና መልስ ፕሮግራም ነው የምደውለው። ሰላም ነው ዘመኑ? እግዚአብሔር ይመስገን። ሰላም ነው? አለን አለን። እንዴት ነህ? እግዚአብሔር ይመስገን ደህና ነው። አለን አለን። ቋሚ አሸናፊ ሰላም ነው? ኦ ወደ አሸናፊነት ተመለስና? ወደ አሸናፊነት ተመልሳል። ደስ ይለኛል ደስ ይለኛል። ዋት ጎዝ አራውንድ ካምስ አራውንድ ይላል ፈረንጅ። ሁሉም ወደ ነበረበት ይመለሳል። ኦ ደስ ይለኛል ወደ አሸናፊነት ስለተመለስኩ። እስቲ ካርድ ልስጥህና እስክሪብቶ ችግር የለውም። ሞጣ እንዴት ነች? ሞጣ አሪፍ ነው እግዚአብሔር ይመስገን። ጫጫታ ውስጥ ነህ? ካፌ ነህ እንዴ? ኮሮና ጠፋ? ትንሽ መዘናጋት ያለ ይመስለኛል። አይ ችግር የለውም። እንግዲህ ሁሉም ተዘናጋ ማለት ነው። ሁሉም ተዘናግቷል። እሺ 33 68 68 06 66 43 86 95 95 5 አዎ 95 አዎ። አመሰግናለሁ በጣም። ናፍቆን ነበር ውድድርሽ። አዎ ያው በኢንተርኔት መቋረጥ ምክንያት ተጠፋፍተን ነበር። ግን የጠፋውንም የተቋረጠውን በጀት ወደ አዲስ አመት ወስደን ያው የዛለት 1000 ብር በሽ ነው እናረጋው። ችግር የለውም በጀት አይቃጠልም። ያዳመጥኩት ነበር ደስ ብሎኛል። አዎ በርትተን ነው የምንቀጥለው። ችግር የለውም። ሐሳብ አስተያየት ካለ እድል ልስጥ። እሺ በርታብ ይያለው። ስለተመለስክ ደስ ብሎኛል። እሺ እኔም በጣም ደስ ብሎኛል ዜድ አመሰግናለሁ። እሺ አመሰግናለሁ በጣም። እሺ ኮሮናዋን ግን እያሰባችሁባት የምን መዘናጋት ነው እንደዚህ? እሺ እሺ ቴንክ ዩ። እሺ እሺ ዜድ መልካም ቀን። እሺ አትጥፋ። የሁለተኛ አሸናፊያችንን ካርድ ሰጠናል። እስኪ አሁንም መልሽ ወደ አንደኛው አሸናፊ ልደውል ምናልባት ስልኩ ተለቆ ከሆነ። የደወሉት ቁጥር መስመር ለጊዜው መስመሩን ይዞታል። ስለዚህ ወደ ሶስተኛ አሸናፊ ደውላለሁ። ሄሎ ጤና ይስጥልን። አቤት። ሰላም ነው? ሰላም ነው። እግዚአብሔር ይመስገን። ከልቅናው የዩቲዩብ ቻናል የውድድር ጠቅላላ ዕውቀት የጥያቄና መልስ ውድድር ነው የምደውለው። ሰላም ነው?
አለው ሰላም ነው እግዚአብሔር ይመስገን። ምን እንታዘዝ? ምን እንታዘዝ? ያው ጥያቄ ተወዳድረህ አሸናፊውናል፣ ሶስተኛ ነው የወጣው። አመሰግናለሁ። አራቱንም ጥያቄ ዘርረህ በመመለስ አንደኛ ነህ፣ ግን ሁሉን እስክጽፍ ነው መሰል ትንሽ ተቀደምክ። ያው በቀደምሽ ስለሆነ ውጤት የሚሰጠው ወይም ካርድ ምን ሞላው እንግዲህ ሶስተኛው ነው። የ25 ብር ካርድ አሸናፊ ሆነሃል። ቁጥር ልንገርህና ትሞላለህ ማለት ነው። እስክሪብቶ ይዛል? ቆይ ያ። እሺ። እሺ። በተረፈ ሁሉ ሰላም ነው? ሉማሜ እንዴት ነች? ሁሉ ሰላም ነው፣ ደህና ናት እግዚአብሔር ይመስገን። ኑሮ ሁሉ ሰላም? አረ ኑሮ አቃጥሎናል በጣም። ኑሮ ተወዷል። ምን ነው ኑሮ ተወዷል? ና ተቃጥለና። ምን ጨመረ? ምን ያልጨመረ ነገር አለ? በጣም ከበደ አይደል? ከበደ ከበደ በጣም። ይሁን እንግዲህ፣ በቻል ነው መታገል ነው፣ ምንም ምርጫ የለንም። አዎ እሱማ ምን ምርጫ አለ ብለህ ነው። ቤተሰብ ሁሉ ሰላም ነው? ሁሉም ሰላም ነው እግዚአብሔር ይመስገን። ስለ ፕሮግራሙ ሀሳብ አስተያየት ካለ እድል ስጥህ። አስተያየት? እሺ። ውጤት በፈጥኖ በመመለስ ብቻ ባይሆን ደስ ይላል። በምን እናደርገው እስኪ? አሁን መሰለ አንድ ጥያቄ መልሼ ዝም ብዬ ልልክ እችላለሁ? ትክክል ነህ። አንድ አግኝተሃል ነው የምትባለው። አዎ። ይሄ ደግሞ ምናልባት ያንተንም እንትን ሊያበላሽብህ ይችላል ብዬ አስባለሁ። አይቻችኋለሁ ኮሜንቶችን። አንዳንድ የመለሱት ናቸው አብዛኞቹ ያሉት። አዎ። አይ ሁሉም ማለት ይቻላል። ከአንተ በኋላ እንዴት ልጅ አራቱንም እንዳንተ መልሳለች በትክክል? ከዚህ ውጭ ቀድሞ አንዳንድ ግን ብዙ ጊዜ እየመለሱ አራት ጊዜ የመለሱ አሉ። ግን በፍጥነት ቀድሞ ለመገኘት አንዳንድ ነው ሁሉም የሚመልሰው። እና እሱ በሁሉንም ጥያቄ ወይ ፓርቲስፔት ማድረግ አይቻልም? እኛም እኮ እንደዛ ማድረግ እንችል ነበረ። ግን አንደኛ አንተም ኦብጀክቲቭ እንዲስትብህ ይችላል ብዬ አስባለሁ። ኖርማሊ ትልቁ ነገር ሰው የሚያውቀውን ብቻ እንዲመልስ ቢደረግ አይሻልም? አሁን ማለት ግዴታ ይህን ሁሉን መመለስ አለባችሁ፣ ካልመለሳችሁ አትሸለሙም ብንል ሁሉንም መመለስ ሊከብድ ይችላል። ሰው ያወቀው ላይ ሪያክት እንዲያደርግ እድል ብንሰጥ ብዬ አስቤ ነው። ነው ግን ደግሞ የመለሱት ሰዎች አሁን ዛሬ ስለመለስኩ ምናምን አይደለም። ትክክል። አይ እሱማ እኮ ገና አመቱን ሙሉ የምንቀጥለው ፕሮግራም ስለሆነ ኮሜንት ላይ አይቼዋለሁ። እኔ የተቀደምኩት በነገራችን ላይ ኢንተርኔት እንዲ ብሎ ይለው። አይ ኮኔክሽን ሲጀምር ኮኔክሽን ትልቁን ድርሻ ይወስዳል በእንደዚህ አይነት ፕሮግራም ላይ። አዎ ግን ኮሜንቱን እንዳየሁት አንዳንድ ነው አብዛኛው ሰው የመለሰው ማለት ነው። አዎ ግን አሁን ይሄ ሲሆን የመለሰው ሰውስ እንትና አይልብህም ወይ የሚለው ነገር ማየት አለብህ። አሁን ምን አለ መሰለህ አዱኛ፣ ሀሳብህ ገብቶኛል። ኮመንት በበዛ ቁጥር የተሻለ አድቫንቴጅ አለው ከአንተ አንግል ብለህ ነው። ግን ይህን ፕሮግራም ሆስት ስታረግ ግዴታ የተጠየቀውን ሁሉ መልሱ ማለት ሊመጣ ነው ማለት ነው። አሁን ለምሳሌ አቅም ስለሌለኝ ነው እንጂ እየቆየሁኝ የሚወዳደረው ሲጨምር የጥያቄ ቁጥር የምጨምር ነኝ፣ የካርድ መጠንም የምጨምር ነኝ። ወደ ቢያንስ ወደ 200 ላሳድገው አስቤያለሁ፣ ወይ 250 ወይ 200 በሳምንት ማለት ነው። በወር 1000 ብር ካርድ ወጪ ብዬ በጀት ሊዝ ማለት ነው። ያኔ አሁን ወደ 6 ወር 7 ጥያቄ ቢደርስ አንዱን ሰው ሁሉንም መልስ ብትለው ከባድ ነው አይከብድም? ሁሉንም መልስ እኮ አይደለም ሁሉንም መልስ ሳይሆን ሁሉን የመለሰም ሰው ኦፖርቹኒቲው ሊኖረው ይገባል። አሁን የጊዜ ነው ማለት ነው ዋናው ትልቁ ጨዋታ የጊዜ ነው። አዎ ትክክል ነህ። እና ደግሞ ከተጠየቁት አሁን የመመለስ አይደለም ማለት ነው። የመመለስም ካሉት ጥያቄዎች ካልመለሱ እኮ የሚዘለሉ አሉ። አሁን አንተ ቀድመውህ ያልተሸለሙ ልጆች አሉ፣ የቀደሙ ሁለት አሉ፣ ብዙ ደግሞ ከአንተ በፊት የቀደሙ አሉ። ግን መልሳቸው ትክክል ስላልሆነ አንተ ቀድመሃቸዋል፣ ወይ ደግሞ እነሱ የመለሱት ከእነሱ በፊት ባለ ሰው የተመለሰ ሆኖ ማለት ነው። አሁን ማጅላን የሚለውን ተከታታይ ከአንተ በፊት ብዙ ልጆች መልሰውታል።
አይቻለሁ። ግን ቀድሞ የመለሰው ልጅ አሸናፊ ስለሆነ እነሱ ተዘለው አንተ አሁን ኢትዮጵያን በስተሰሜን የሚያዋስናት ማን ነው የሚለው ሶስተኛው ጥያቄ ነበር። ኤርትራ ብለሃል። አገኘው ካንተ በታች ሌላ ሰው እሱን የመለሰበት ክክል የለም ወይ ደግሞ ከመለሰው ደብል የመለሰ ነው ሁለተኛ ስለማይሸለ መዘለል አለበት አንድ ሰው በሞኖፖሊ ሁሉን ካርድ መውሰድ ስለሌለበት። እስኪ አሁንም የሶስተኛውን ተወዳዳሪ ካርድ ሞልተናል። በቀጥታ ወደ መጀመሪያው አሸናፊ ለሞክር አሁንም ከተያዘ ወደ አራተኛ አሸናፊ ሄዳለሁ ማለት ነው። አሁንም አብራችሁን ቆዩ። ጤና ይስጥልን። የኮሮና ቫይረስ ወረርሽኝ መከላከያ መንገዶችን ሳይዘናጉ በሚገባ በመተግበር ራስዎን፣ ቤተሰቦንና ወገኖን ይጠብቁ። ኢትዮ ቴሌኮም። ሄሎ፣ ጤና ይስጥልን። ጤና ይስጥልን። ሰላም ነው? እግዚአብሔር ይመስገን። ሰላም ነው? እግዚአብሔር ይመስገን። ከልቅናው የዩቲዩብ ቻናል የእሁድ 6 ሰዓት የጠቅላላው ቀጥ ጥያቄና መልስ ፕሮግራም አንደኛ አሸናፊ ብለን ነው እንደውለው። እንዴት ናችሁ? እግዚአብሔር ይመስገን። እግዚአብሔር ይመስገን። እንዴት ነህ? ደህና ነህ? ልክ ነው። አለን አለን። ያው ተነፋፍቀን ነበር እንግዲህ በወራችን ተገናኘን። አዎ አዎ፣ ጠፋህብን እኮ። እኛ በጉጉት እንጠብቀው የነበረ ነበር። ያው እንግዲህ ኢንተርኔት በማቋረጡ ተቋርጦ ነበር። ዛሬ ስናገኘው በጣም ደስ ብሎናል። በጣም አመሰግናለሁ። እናንተም አክቲቭሊ እንግዲህ ጠብቃችሁ መወዳደራችሁ ለእኔ ትልቅ ግብዓት ነው። በጣም ነው የማመሰግነው። እስክሪብቶ ያዝና አንደኛ አሸናፊ ነው የ50 ብር ካርድ ልስጥ ነው። እሺ፣ አመሰግናለሁ። እሺ፣ ስንት ልበል? 33 33 45 45 83 83 74 74 64 64 15 24 15 24 አዎ። ኦኬ፣ በጣም ነው ማመሰግን። ሐሳብ አስተያየት ካለ እድል ልስጥ። እሺ፣ አመሰግናለሁ። ያው ሁሌም ምልህ ነው ይሄ ፕሮግራም በጣም በጣም ደስ የሚል ፕሮግራም ነው ለኔ። በተለየው ጥያቄዎች በጣም ይመቻሉ። እንግዲህ ድሮ የነበረን ነገር እያስታወስን ሚሞሪያችንን እየሞከርን ከዚያው ምት ደግሞ ሰርች እያደረግን እንድንመልስ ያው ለእኛም እውቀታችንን እንድናዳበር እያደረግን ነው። ደግሞ ላንተም ጥሩ ኮመንት ይኖራል ብዬ አስባለሁ። ማለት እሱ ተከታይ እንዲኖርህ ያደርጋል። ስለዚህ እንድትቀጥልበት ነው ማሳስበህ። በርታ ነው ብለው። እሺ፣ በጣም አመሰግናለሁ መሌ። እሺ፣ መልካም ሰንበት። በርታ፣ አመሰግናለሁ። እሺ፣ መልካም ቀን። እሺ፣ እሺ። የአንደኛ አሸናፊ ሞልተናል። የመጨረሻ መቅደላዊት ትባላለች። ከናዝሬት አዳማ ነው ያሸነፈችው። ዘግይታ ነው እሷም እንጂ አራቱንም ጥያቄ በትክክል የመለሰች ተወዳዳሪ ናት። በዛው ላይ ለመጀመሪያ ጊዜ ነው የተወዳደረችው። እስኪ ልደውልላትና ካርድ እንሙላላት ማለት ነው። ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን። ሰላም ነው? አለን። እንዴት ነው? እግዚአብሔር ይመስገን። ከልቅናው የዩቲዩብ ቻናል እሁድ 6 ሰዓት የጥያቄና መልስ ውድድር ፕሮግራም ነው የምደውለው። ደህና ነሽ? ደህና ነኝ፣ እግዚአብሔር ይመስገን። የመጀመሪያ የውድድርሽ ቀን ነው። አራቱንም ጥያቄ ዘረረሽ። አራተኛ ይወጣሽ? አራተኛ ነው ይወጣሽ? አራተኛ ወጣሽ። ግን አንደኛ ይገባሽ ነበር። ያው ዘግይተሻል ትንሽ። ዘግቻለሁ። በጊዜ አልገባሁም። ኮኔክሽን አልኖር ብሎ ነው ረስተሹ ነው? አይ ያው አርፍጂ አንዳንድ ነገር እየሰራሁ ነበረ። ያው ሌላ ጊዜ እናስተካክላለን። በጊዜው ገብተን እንወዳደራለን። ችግር የለውም መቅዲ። እስኪ ቁጥር ልንገርሽ እና የ25 ብር ካርድ አሸናፊ ነሽ። ያዥ። እሺ። 11 11 37 37
15 67 73 10 36 እስኪ ስለ ናዝሬት ምን እምትይ ነገር አለሽ? ኮሮና ምን ይመስላል? እንዴት እየተከላከላችሁ ነው? እንግዲህ ናዝሬት መጀመሪያ ላይ ያው ህዝቡ ተዘናግቶ ነበር። አሁን ላይ ግን ያው ከቁጥሩ መጨመር ጋር ተያይዞ አሁን ህዝቡ ማስክም እያደረገ ነው። እንቅስቃሴን ቀንሷል። እንግዲህ እንደዛ እያደረግን ነው። በጣም ደስ ይላል መቅዲ። አይዟችሁ እንግዲህ እግዚአብሔር ይጠብቃችሁ። ያለው ስለ ፕሮግራሙ ሐሳብ አስተያየታለሽ? ያው እንግዲህ ፕሮግራሙ አሪፍ ነው። ደሞ ትንሽ ካብረድ ያሉ አይምሮ የሚጠይቁ ጥያቄዎች በደንብ ይካተቱ። በተረፈ ሌላው አሪፍ ነው። በዚህ ቀጥል። እሺ፣ በጣም አመሰግናለሁ መቅዲዬ። ሁሌም ተሳትፎሽ አይለኝ። መልካም ሰንበት ብያለሁ። እሺ ዳንታ። እሺ እሺ ዳ ውድ የዚህ ፕሮግራም ተከታታዮች የሰባተኛ ዙር የውድድራችን አሸናፊዎችን ካርድ ሞልተን ጨርሰናል። ስለዚህ በየሳምንቱ ሁሌም ትገኙ ዘንድ ያክብሮት ግብዣዬ ነው። ጓደኞቻችሁንም ኢንቫይት አድርጓቸው። እናንተም አትጥፉ፣ ሁሌም ተሳተፉ። ሳምንቱ የሰላም የሰናይ ይሁንልን። መልካም ሰንበት ብያለሁ።